የለውበትም ለምን ተዛል ብሉ ነበር ወረደም ውስጤ ወንድ ነው አለኝ። ፊኛው ላይ ቼ ልገምት ነበር። ፊኛው እኮ ሁለቱ ነው። አዎ እሺ። ኖድ ምን ብለሃል? ወንድ ነው። የብረን ነው። ሴት አሁን ወንድ ከሆነ እድለኛ ነው። እሺ ወይ ሴት ኮነች ሴት ኮነ እንዴ? አረ ሴት ትሆንልኝ ምንም አትስጠኝ ሴት ትሆን። ወንድ እንግሬስ አረ ሴት መሆንም አለባት። ምክንያታችሁ ምንድን ነው? እኔ ሴት ስለምፈልግ። አንተስ? እኔ ወንድ ስለምፈልግ። ወንድ ቢወለድ ምን ያደርግልሃል? ወንድ አለ። አዎ እሱንም ማብራሪያ ስጡን። ወንድ ቢወለድ ምን ያደርግልሃል? አይ ሶስተኛ ላይ ሴት ትምጣ። አይ ደግሞ ወንድ ስለሌለኝ ወንድ ሴት ትምጣለች። እሺ በጣም ጥሩ። ሁላታችሁም ተበልታችኋል። ፊኛዎች ላይ መልእክት አስቀምጠናቸዋል። አሁን ቶሎ ይለቅ። የልጃችን ጾታ ልነግራችሁ ነው። እኩል አረ ተረጋጉ። እሺ አትግቡ፣ ቪዲዮ ውስጥ አትግቡ። ውጡ እናንተ። ዝግጁ? አዎ ዝግጁ።
ሶስተኛ ሬዲ ስቴኪኒያችን አለቀ። አሁን የናንተ ህልውና የሚወሰነው እዚህ ላይ አሁን እነተኛው መልስ ወይ እዚህ ላይ እኛ ማናቀው። ስለዚህ መጀመሪያ አንዱን ታፈነዳላችሁ፣ ከዛ ከሆነ ሆነ ካልሆነ ደግሞ ወደ ሌላኛው ትሄዳላችሁ። እሺ እንሴት የምትለነጂ እንዴት ደስ እንዳለሻ። እሺ አንተ ከመይ አንድ ሁለት ሶስት አይደለም ሊሆንም ላይሆንም ይችላል። አሁን የመጨረሻ እዚህ ውስጥ ነው። እንኳን ደስ ያላችሁ። አሁን የመጨረሻው ዋንጫ ላይ ደርሳችኋል። ተጠጋጉ። እዚህ ጋ ነው እንግዲህ አሁን ነው ጫወተው። Wait,
በቃ እንግባ አሁን ኑ ፊንግ ቢንግ ስታባረሩና ዶክተር ባለኝ የተደሰትኩት ግን የዛኑን ያክል ፍራቻ ነበር እስከ መጨረሻው ሰዓት ሰስፔንስ ቀጣዩ ፕሮግራም እንግዲህ ለመድረክ መድረስ ይችላል። የኔ እስካሁን ነገር ነበር ይበቃኛል። ስፖት እዚህ ጋር እሱን ዝቅ አድርጎ በጣም ደስ ይላል። በጣም የሜድራስ ሀብተሰብ ዞን ተላለከ። የሜድራስ ሀብተሰብ ሳምንት ቆይ ብትይ ይቆያል። አሁን ችግር የለውም።